ጊዶ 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 ለምን አይነግሩን? ለምን ይደብቁናል? ስራችን ለምን ክሳራ ውስጥ እንገባለን? ለምን አይነግሩን? አንድ ሰው እንኳን ጊዶ ሰው ያለው ሰው ጥራ ብሎ ጥሩምባ መጣሉ። አይ ጥሩምባ ፋናሱክ ማልበር መቼም ዘንድሮ አንተ የቤተሰቦች ይሄ ዳቦ ፋብሪካው ካልከፈቱልኝ እንጃ እንጃ። ወረቀት ወረቀት ለአንድ ዳቦ ነው ወረቀት የፈለግ? ሂድ ራቁቶ ይዘ በትልቅ ወረቀት ስጠኝ። እምቢ ደረቅ አትደርቅብኝ። በቃ ምን አባቱ አሁን ምታደግ ምን ያልከኝ? እኔኝ ያልከኝ? እስቲ በለኝ ድጋሚ። ወይ ብቻ ይኸው ጭራሽ መቅረጃ አድርገኝ አይደለም እንጂ መጫወቻ ሆንኩ። ባተ ሸምፋደሉ ወይ ብቻ ይኸው ድጋሚ ትመጣለህ። ነጋለ ድጋሚ ትመጣለህ። እኔ ምን እራሱ ድንበር በከፈትኩ ቁጥር አፍን መክፈት መለፍለፍ መለፍለፍ አይሰለችህም? መጀመሪያ የራስህ የመጣበት ስትል የሰው ትፈተፍታለህ። አሁን አንተ ከዚህ ከምትነፋ ቱርቱላ በልጦ ነው የኔን ግርምህ ሰማ ሸምሱ? የኔማ እንጀራ ነው ስራ ነው። ሰማ እኔ ብየጦንባ ካልነፋው ደረት አይታልም። ዋይ ዋይ አይባልም። ሙሽ አይደረደርም። እና የአንተ እንጀራ ነው እና የአንተ እንጀራ ነው። አሁን ተው። የኔ አፈር ነው አፈር ነው። እኔ አልወጣኝ እሱን ሁሉ ተወውና ይልቀስ። እስኪ ሁለት ሲጋራ ቶሎ አምጣ። ተው እንደዛ አትልም። አምጣ። ስማ እኔ የምልህ አንተ ዘላለም አለም ይኸው ሰው የሞተ ቁጥር ይሄ ቱልቱላ ትነፋለህ። እንደገና ማታ ጠጅም ብሬ ትነፋለህ። ይሄ ሲጋራ ትነፋለህ። ስንቱን ነፍተህ ትችላለህ? ቆይ እስቲ ንገረኝ። የተገኘው መንፋት ነው ያዝርቅ ሲሳብ። የተገኘው መንፋት ነው የተገኘው መንፋት ነው። አይ ጥሩም። ስማ አንተ ሞትክ ቀን ቆይ ማን ነው የሚነፋልህ? እኔ ሞትኩ ቀን ይህን ተመኘ እንዘል ለዚህ ያብቃ። አንካ ስልጠና ውሰድና ጡጡ አድርግ። አንተ ትነፋለህ ማ የኔ ሸምሱ። አንተ የሞትክ ቀን ጥሩምባ ሳይሆን ተስካሪ ነው የምነፋልህ የኔ። አዎ አንተ ድብን ንበል ወዳ ለሆድ ብለህ ሞቴ ትመኝልኛል ባልመኝስ? እሺ በቃ የቀደመ ይንፋት ነው በይ። ሸምሱ ማስቲካ ስጠኝ። ማስቲካ ምን አይነት ሸምሱ ረጋተኝ ረጋተኝ። የት ትሄጃለሽ? የሁለት ብር ዳቦ የሶስት ብር እንቁላል ተደበ የሶስት ብር እንቁላል የሁለት ብር ዳቦ ረከሳቴ ልጆች ትምህርት ቤት ረፈደባቸው። ልጆች ትምህርት ቤት ይረፉ። ሌላ የሁለት ብር ዳቦ ያቺ
የሶስት ብር እንቁላል የተበላሸ እንዳታረግ። የተበላሸ ከዚህ በፊት የተበላሸ ወስደሻል? ለምን ስቤት ታጠፋላችሁ? ናደ ዝናልም አለምሽ አንቺ እባክህን ቶሎ በላቤ ተረተደባችሁ ልጆቹ። እንግዲህ በዚህ ይኸውልሽ እንቁላሉ ይሄ። ወረቀት የለህም እንዴ? ወረቀት ወረቀት በፌስታል አይሻልም? ተመልከት። ይቺ ቀይር ምንም ነጩ ነው። ደህና ነው በቃ። አታይም? የኤክስፓየር የተበላሸ እንግዲህ እንደ ፈረንጆቹ እዚህ ላይ ይጻፍልሽ ኤክስፓየር ተብሎ ትኩ ያለው አለ ወሬት ትቸርክራል። በቃ ስድስት ነው እኮ ሶስት ብር ስድስት አላልሽም? በያዝና ሂጂ ዝላለም። አንቺ በቃ ዝላለም አለምሽ እንደ ቸኮልሽ መቼም አይ አይ ጥሩምቤ አይ ጥሩምቤ እውነት መስሏት በአመዱ በላው ላይ ቡን አለ እኮ አይ ጥሩምቤ አቸው ሞታ አውጣውጣል። አትሄድ ይሄ ምናባ ምስታሁን ስራህ ረሳው። ሁለት ነገር አስብ። እግሩ በደንብ አስተካክል። ምን አባል በደንብ ምን አባ አንተ በደንብ ሰው ለገበያው እንዲታይ እግሩ በቃ ምን አባ ግባና ያ ባስታው ፍቅፍቅ አድርገው ቶሎ ቶሎ ሂድ ግባ። ስልክ አለ አይደል? ይሰራል አይደል? የት ነው? ሞባይል ነው የምትደውል? ኖ ኖርማል ነው ሎካል። ሄሎ አሃሪው የስ ጆ ፋይን ፋይን ቴል ሚ ሪሊ ኦ ቴንክ ዩ ሶ ማች ኦኬ ኦኬ አይ ዊል ጎ ዘ ኤምባሲ Tell me the number. Oh shit. Manaka. Manona alko lemdinu silkun yaqorot. Baka sawye. Baka. Mandinga ko gena ko de kal mullany. Baka silku bicha bota malitrinina mitedba bota hidri baka. Yo kona tnagerem inde. Sema baka alko ko baka. Ya antab gezeb ba finca yiwta. Mandinna yon ko neger. Sema. ሳይነጋ በጠዋት የላከብኝ ማነው? አንተ ግን ሳይነጋ በጠዋት የላከብኝ ሰው ማነው? ከዚህ ሁሉ ገመድ ገልጠ በዘጠኛ ይሻል የሆንከውን ነገር አትናገርም እንዴ? ይህ በአንተ ቤት ለካ ምንም አላውቅም። ለካ ምንም አላውቅም። አንተ ቤት አስሬ ቁጥሮ ይዘህ ከዚህ ጋ ቆመህ ዋካ ዋካ ያረክ ቁጥሮ ስትነካካ ከዚህ አሜሪካ እንዴት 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 ቆይ አሜሪካ እንደደወልኩ በምን አባወቅ? ስማ በእንግሊዝኛ ኦኬ ኦኬ ያበዛው እና አሜሪካን ግቢ ነው የደወልክ? እስቲ ንገረኝ። የት አይነት ደደብ ነው በእናታችሁ? ሰውዬ አፋ ትክፈትብኝ። ምን አባ ነው የምትለው? በቃ ከፍታ አርፈ ተቀመጣ። ሰውዬ ነገብ ከሶኬ በላፍ ላይ ሂድል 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 ከሶኬ። ዛሬ ቀን ግን ነግሬሃለሁ። እኔ ተፋፈፉ አተ ሰው መሳይ በሸጎ ቋብጭ ከከከከከ ስማ አተ ቋብ በቃ ተነቃብህ ተነቃብህ በቃ አዎ ሄድ ያዛ የለመልክ በቦታው ቃል እኛ ነቀነን። ስማ ነቀና ነቀ የሰበረ እንዳላይ አደ ምጣል ታሪክ ይዘከታል ቋብጭ ወታያት ደርስ